أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، ودنا يتكبراته مسلم وندموتشي ناهتوتشي. السلام عليكم ورحمة الله وبركاته. يا الله سلام እዝነቱና በረከቱ ከሁላችሁም ጋር ይሁን። አልሐምዱሊላህ፣ ዛሬም የአምላካችን የአላህ ፍቃዱ ሆኖ ተገናኝተናል። አልሐምዱሊላህ፣ ትላንት ከሞት በኋላ ህይወት የሚል ርዕስ ጀምረን ክፍል አንድን ተመልክተን ነበር። ድምፅ የለውም አይሰማም የምትሉ አይሰማም እንዴ? ከእኔ ሞባይል ነው ወይስ ድምፅ የለውም የምትሉ አላችሁ? መርሐባ። አዑዙ ቢላሂ ሚነ ሸይጣን ረጂም። ብስሚላሂ ረሕማን ረሒም። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. بدقامي، السلام عليكم ورحمة الله وبركاته. زارين باملاكاتشن با الله فقاد كفل هلت بروغرام لاي تغنى انتنال. تلانت كفلان دن كموت بوهلا هيوت بميلو رأسر يمجمر يونت ابتمل كتنال بمجر شوك انمامن ከስድስቱ አርካኑ ልኢማን ወይም የእምነት ማዕዘናት ራሱን የቻለ አንድ ማዕዘን መሆኑ፣ ሁላችንም በአኼራ ማመን እንደሚገባን፣ ከሞት በኋላ ባለው ዓለም ወይም በአኼራ ማመን በህይወታችን ውስጥ ብዙ ለውጥ እንደሚያመጣ ቅዱስ ቁርአን ይህንን ቀን ትኩረት በመስጠት በአኼራ ማመን ምን ያህል ተገቢነት እንዳለው ካስተማረው ውስጥ የተወሰነውን ተመልክተን ነበር። ኢንሻአላህ ዛሬ ደግሞ አላህ ፍቃዱ ከሆነ ሞት ከሚለው እንጀምራለን። ማለት የሞትን ምንነት ስለ በርዘኽ እንመለከትና ሳምንት ወደ ክፍል ሶስት እንሄዳለን ማለት ነው። የዛሬው ክፍል ሁለት በሞትና በበርዘኽ ዙሪያ ይሆናል ማለት ነው። ሞት ምንድን ነው? አወሉ መናዚል ልአኼራ፣ ወደ አኼራ የሚያሸጋግረን የመጀመሪያው ድልድይ ሞት ተብሎ ይጠራል። ከዚህ ከምድር ዓለም ወይም ከዱንያ ህይወት ወደ አኼራ ህይወት የሚሸጋገረው በሞት ነው። የብደኡ ልየውሙ ልአኺር ቢንስበቲ ልልኢንሳን ቢልመውት ይላሉ ሸይሁ። የመጨረሻው ቀን ወይም የአኼራ ጉዞ ከሰዎች አንጻር በሞት ነው የሚጀምረው። ወልመውቱ ሞት ማለት ሁወ ሙፋረቀቱ ሩሒ ልልጀሰድ፣ ሩሕ ወይም መንፈሳችን ከሰውነታችን ከአካል ተለይቶ ሲወጣ ግለሰቡ ምን ሆነ ይባላል? ሞተ ይባላል። ስለዚህ ሞት ማለት ሩህ ከአካል ተለይታ ስትወጣ ነው ማለት ነው። ወሁወ አወሉ መንዚልን ሚን መናዚል ልአኼራ፣ ወደ አኼራ መሸጋገሪያ ከሆኑ ድልድዮች የመጀመሪያው ድልድይ ነው። በሞት በር በኩል ስናልፍ ነው ወደ አኼራ የምንሄደው ማለት ነው። ወልመውቱ ሐቂቀቱን ሙሻሃደቱን መሕሱሰቱን፣ ሞት የሚባለው ነገር ሐቂቀቱን ፍጹም እውነታነት ያለው ተጨባጭ ነገር ነው። ሙሻሃደቱን መሕሱሳ፣ የሚታይ የሚዳሰስ ነው። ሟች ሩሁ በምትወጣ ጊዜ በሚሞት ወቅት ያያል፣ ይዳሰሳል። ዝም ብሎ ምናባዊ አይደለም፣ ግምት አይደለም። ሞት የሚባለው ነገር ፍጹም ያለ እውነት መሆኑን አምነን መቀበል አለብን። ሞት መክሉቅ ነው፣ አላህን የፈጠረው። ሱረቱል ሙልክ ላይ እንደተናገረው አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዓመላ ይላል። አላህ ሞትና ህይወትን የፈጠረ ጌታ ነው። አላማውም የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊፈትናችሁ ነው ይላል። በሁሉን አዋቂነቱ አላህ ያውቃል። ማን እሺ ብሎ አላህን ይታዘዛል? ማን እምቢ ብሎ ያምፃል? ገና ሰውን ከመፍጠሩ በፊት አላህ ሁሉን ነገር አስቀድሞ ያውቃል። በዚህ እውቀት መሰረትም
አኼራን ብቻ ፈጥሮ የፍርድ ሚዛንን አቁሞ ልፍረድ ቢል ይችላል። ለምን? አላህ በእውቀቱ መዛነፍ መሳሳት የሚባል ነገር የለበትም። ግን ሰው አይቀበልም። አመፀኛ ከሃዲ የሆነ ሰው ሳልሞከርና ሳልፈተን እንዴት ማለቱ አይቀርም። እኔ ነብይ ብትልክልኝ ኖሮ መጽሐፍትን ብታወርድልኝ ኖሮ ከሁሉም የተሻልኩኝ አማኝ ይሆን ነበር፣ እታዘዝህ ነበር፣ አንተን በማመፅ ኃጢአት ላይ አልወድቅም በማለት ነፍሱን ቅጣት ላይ ላለመጣል ይክዳል፣ ይከራከራል። ስለዚህ አላህ ወደ ተግባሩ ዓለም አመጣ። በራሳችን ላይ እንድንፈርድ በተግባር ፈተነን ማለት ነው። ይሄን አጭር ህይወት በሞት የተከበበ አድርጎ የሰጠን ሊየብልወኩም አይኩም አሕሰኑ አመላ፣ ከእናንተ ውስጥ ማንኛይቱም ማንኛችሁም የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊፈትናችሁ ነው ነው ያለው። እንሞከራለን፣ እንፈተናለን ማለት ነው። ሞትም አለ፣ ተጨባጭ እውነታ ነው ብለን እናምናለን። ወኩሉ ኢንሳኒን ዩቂኑ አነሁ ሰየሙት፣ ማንኛውም ሰው ቢሆን አንድ ቀን እንደሚሞት እርግጠኛ ነው። እኔ ዛሬ እሞታለሁ ብሎ ባይናገርም ማንም ሰው ግን አንድ ቀን ምንድነኝ ማለቱ አይቀርም። ዑሙመን በጥቅሉ ሟች ነኝ ማለቱ አይቀርም። ሞት የሚባል ነገር እኔን አያገኘኝም አይልም። ሀብታሞች ሀብታቸውን ተመክተው ጥንቃቄያቸውን መሰረት አድርገው ይሄ በሽታ እኔን አይዘኝም ሊሉ ይችላሉ። ነገር ግን እኔ አልሞትም የሚል ሰው ግን በፍጹም የለም። ሀብታም ሆነ ድሃ፣ ባለስልጣን ሆነ ወይም ደግሞ ከተራ ከህዝብ መሀል ያለ መሳሪያ ታጠቀ አልታጠቀ፣ ወንድ ሆነ ሴት፣ ጉልበቱ ጠንካራ ሆነ አልሆነ፣ ሁሉም ሰው ከሞት በታች። ስለዚህ እያንዳንዱ ሰው ምንድን ነው ማለት ነው? ሟች ነው ማለት ነው። ፈሀዘ ልኢንሳኑ ለዚ የተሐረክ፣ ዛሬ ሲንቀሳቀስ የምናየው ሰው፣ ወያዕመል፣ የተለያዩ አይነት ስራዎችን የሚሰራ፣ ወያእኩሉ ወየሽረብ፣ የሚበላ የሚጠጣ፣ ወየክቱቡ ወየቅራ፣ የሚጽፍ የሚያነብ ሌሎች ድርጊቶችንም የሚያደርግ የሆነው ሰው አንድ ቀን ታአቲ ዓለይህ ላሕዛ፣ የሆነች ደቂቃ የሆነች ወቅት ትመጣበታለች በሱ ላይ። ያቺ ጊዜ ምን የምታደርገው? የንቀሊቡ ኢላ ጀፈቲን ሃሚዳ፣ ኢላ ጁፈቲን ሃሚዳ፣ ላ ሒራከ ፊሃ፣ ምንም አይነት እንቅስቃሴ የሌለው ግዑዝ ሟች አካል አድርጋ የምትቀይረው የሆነ ወቅት መምጣቱ አይቀርም። ዛሬ ይንቀሳቀሳል፣ ይሰራል፣ ይበላል፣ ይጠጣል፣ ይሰጣል፣ ይቀበላል፣ ያነባል፣ ይጽፋል። የሆነ ወቅት ሲመጣ ግን እነዚህ ሁሉ ቀርተው የማይንቀሳቀስ ጉዑዝ አካል ወይም ጀናዛ የሚሆንበት ወቅት መምጣቱ አይቀርም ነው። ወልኢንሳኑ የንሰል መውት፣ ሰው ሞትን ይረሳል። ፈየሽቃ ወየጥጋ፣ ስለዚህም ከህግ ውጭ ይሆናል፣ ድንበርን ያልፋል፣ እድለቢስ ይሆናል። ላኪነሁ ኢዛ ዘከረ ልመውተ ኢተዓዘ ወዕተበር፣ ሞትን ባስታወሰ ጊዜ ግን ይመከራል፣ ይገሰጻል፣ ወደ ትክክለኛ ማንነቱ ይመለሳል ማለት ነው። ወፊል ሐዲስ፣ በሐዲስ ላይ እንደተነገረው አነ ዑስማነ እብን አፋኒን ረዲየላሁ አንሁ ካነት ቱዝከሩ አማመሁ ልጀነቱ ወናር ፈላ የብኪ። ሶስተኛው ኸሊፋ ዑስማን እብን አፋን ረዲየላሁ አንሁ በእሱ አጠገብ ስለ ጀነትና ስለ እሳት ስለ ጀሀነም ሲወራ ምንም አያለቅስ፣ ዝም ይል ነበር። ፈኢዛ ዙኪረ አልቀብሩ በካ፣ የቀብር ጉዳይ ግን ሲወሳ ያለቅስ ነበር። ሱመ ላ የኩኑ ሊቡካኢሂ ሐዱን፣ ለለቅሶም ገደብ አይኖረውም ነበር፣ እጅግ አምርሮ ያለቅስ ነበር። ፈሱኢለ ፊ ዛሊከ ፈቃል፣ ስለዚህ ጉዳይም ተጠየቀና ሲመልስ ምን አለ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለመ የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰምቼ ነዋል። ኢነ ልቀብረ አወሉ መንዚልን ሚን መናዚል ልአኺራ፣ ወደ አኼራ ከምንሸጋገርባቸው ድልድዮች መካከል ወይም ማረፊያዎች ቀብር የመጀመሪያው ነዋል። ታዲያ ፈኢነጃ ሚንሁ፣ ሰውየው ከቀብር ፈተና ነፃ ከወጣ ከዳነ፣ ፈማ ባዕደሁ አይሰሩ ሚንሁ፣ ከቀብር በኋላ የሚመጣው ዓለም ከሱ እጅግ የገራ ይሆናል። ወኢን ለም የንጁ ሚንሁ፣ ከቀብር ፈተና ግን የማይድን ከሆነ ፈማ ባዕደሁ አሸዱ ሚንሁ፣ ከዛ በኋላ ያለው ከሱ የባሰ
የበረታ ይሆናል ብለዋል። ይሄን ሰምቼ ነው የማለቅ ሰው በማለት የቀብርን ጉዳይ ይነግረናል ማለት ነው። እና ኢንሻአላህ ሞትን በተመለከተ አንድ አራት አምስት ነጥቦችን አስታውሳችኋለሁ ማለት ነው። እንደ ሙስሊምነታችን ሞት ላይ ሊኖረን የሚገባ አቋም ማለት ነው። አንደኛ፣ ሞት ማንም ሰው ሊያመልጠው የማይችለው ነገር መሆኑን አምነን መቀበል አለብን። ላ ፊራረ ሚነል መውቲ ኢዛ ሐለል አጀል፣ አጀል ከደረሰ የሞት ወቅት ከተቃረበና ሰዓቱ ከሰፈረ ማንም ሰው ቢሆን ከሞት ማምለጥን በፍጹም አይችልም ብለን ነው የምናምነው። ይሄ እምነታችን ነው። በዚህ ዙሪያ የተነገሩ ብዙ ቅዱስ ቁርአናዊና ነቢያዊ ሀዲሶች አሉ። ከአላህ ቃል ብንጀምር በሱረቱል በቀራ ቁጥር 243 ላይ ጌታችን እንዲህ ይነግረናል። አለም ተራ ይላል አላህ፣ አታይምን አታስተውልም እንዴ? ኢለለዚነ ኸረጁ ሚን ዲያሪሂም ወሁም ኡሉፍ፣ ከሀገሮቻቸው ከከተሞቻቸው ብዙ ሺዎችን ሆነው ወደ ተሰደዱ ሰዎች ወደ ወጡት አታይም እንዴ? ሐዘረል መውት፣ ሞትን ለመጠንቀቅ ብለው ከሞት ለመዳን እና ለማምለጥ ብለው ሺዎች ሆነው ከከተማቸው ከመንደራቸው ቀያቸውን ለቀው ስለወጡትና ስለተሰደዱ ህዝቦች ታሪክ አልመጣልህምን? ምንም ከሞት እንድናለን ብለው ቢሮጡም ጌታ አላህ ግን ምን አላቸው? ፈቃለ ለሁም ላሁ ሙቱ፣ አላህ ሙቱ ብሎ በመለኮታዊ ትእዛዙ አዘዘ። ከዛ በኋላ ሁላቸውም ሞቱ። ሌላ ከተማ ሲገቡ በአላህ ትእዛዝ ሞቱ። ሱመ አሕያሁም፣ ከዛም አላህ ሕያው አደረጋቸው። ኢነላሃ ለዙ ፈድሊን ዐለ ናስ፣ አላህ በሰዎች ላይ ችሮታው ቸርነቱ እጅግ በጣም የበዛ የችሮታ ባለቤት ነው። ወላኪነ አክሰረ ናስ ላ የሽኩሩን፣ ያም ሆኖ ግን አብዛኛዎቹ ሰዎች ይሄን ጌታ አያመሰግኑም ይላል። የዚህ አየት ማብራሪያው ላይ የሐዲስ ሊቃ የቁርአኑ ሙፈሲሮች ምን ይላሉ? የቁሉል ሙፈሲሩን አነ ቀውመን ኸረጁ ሚን ዲያሪህም ፊራረን ሚን ወባኢን አው መረድን ሐለ ቢሃ፣ በአንዲት መንደር ይኖሩ የነበሩ የጥንት ህዝቦች ናቸው። በዛች መንደር በዛች ከተማ ላይ ወረርሽኝ ተከሰተ፣ የሚዛመት የሆነ በሽታ መጣ። ከዛ እነሱም ወይም ደግሞ ይላሉ አው ኸውፈን ሚን አዱዊን ሙሃጅሚን፣ እነሱን ሊወራቸው ሊያጠቃቸው የተዘጋጀ ጠላት ጦር ስለነበር ወሁም ኡሉፉን ከሲራ እጅግ በጣም ብዙ ሺዎች ነበሩ። ተድዑ ከፍረትሁም ኢለ ሸጃዓቲ ወልጥሚእናን ኢለ ልቁድረቲ ዓለ ዲፋዕ አን ልአህሊ ወልወጠኒ ወልዕርድ፣ ብዛታቸው ጀግንነታቸውን ተረጋግተው መኖር የሚያስችላቸውን ያህል የሚደርስ እንደዚሁም ከቤተሰቦቻቸው ከከተማቸው ከክብራቸው ለመከላከል የሚያስችል ነበር። ነገር ግን እነሱ ፈሩና ያ ሁሉ ሺዎች ሆነው ከዚህ ሞት እንድናለን ብለው ወረርሽኙን በመፍራት ወይ ደግሞ ሊወራቸው የተዘጋጀን የጠላት ሰራዊት በመሸሽ ወደ ሌላ ከተማ ሄዱ ማለት ነው። ከዛ በኋላ ወደ ሌላ ከተማ ሲገቡ አንድ ሸለቆ አካባቢ ላይ ሲደርሱ ፈአመረሁም ላሁ ቢልመውት፣ አላህ እንዲሞቱ አዘዘ ወሰነ። ፈማቱ ጀሚዓ፣ ሁላቸውም ምን ሆኑ? ሞቱ ማለት ነው። ثم مر نبي فدعا الله ان يحييهم على يديه، ከዛም በዛች መንደር አንድ ነብይ ሲያልፍ ይሄን ሁኔታ አየና ያ ነብይ አላህን ሕያው እንዲያደርጋቸው ለመነው። فاحياهم، በዚህ ነብይ ሰበብም ሕያው አደረጋቸው። አላማውም ليكونوا عظه وعبره لمن خلفهم، ከነሱ በኋላ ለሚመጡ ሰዎች ትምህርት እንዲሆን መገምገሚያ እንዲሆን ማለት وليعلم الناس انه لا ينفع حذر من قدر، አላህ ከወሰነው ውሳኔ መጠንቀቅ በፍጹም ሊያድን እንደማይችል ከቀዳወል ቀድር ሊያስመልጠን እንደማይችል እንዲረዱና ወላሁ ዙ ፈድሊን ዐለ ናሲ ፊማ ዩሪህም ሚን አያቲሂ ወሑጀጂ፣ አላህ ተአምራቱና ማስረጃዎቹን ለባሪያዎቹ በማሳየት ምን ያህል የእዝነትና የችሮታ ባለቤት እንደሆነም ገለጸላቸው። ወላኪነ አክሰረ ናሲ ላ የቁሙነ ቢሹክሪላሂ ዐላ ኒዓሚሂ ወአፍዳሊሂ፣ የአላህን ጸጋና ችሮታውን ግን አይተው ሰዎች በአግባቡ አያመሰግኑም። እና ከዚህ የቁርአን አንቀጽ ምንድን ነው የምንረዳው? ከሞት ወዴትም ቦታ መሸሽ አንችልም። የምንሄደው ወዴት ነው? ወደ ራሱ ወደ ሞት ነው። ኢነል መውተ ለዚ ተፊሩነ ሚንሁ ፈኢነሁ ሙላቂኩም ነው የሚለው። እናንተ የምትሸሹት ሞት ይገናኛችኋል ነው የሚለው። ከሞት ማንም ሊያመልጥ እንደማይችል አምነን መቀበል አለብን። ከኛ የሚጠበቀው ከሞት በኋላ ላለው ህይወት
ዛሬ አላህ በሰጠን እድል፣ አላህ በሰጠን ህይወት መዘጋጀት ነው እንጂ ላለመሞት ምን ማድረግ አለብን አይባልም። ምክንያቱም ሞት በእኛ እጅ አይደለም። ሕያው የሚያደርገንም አላህ ነው፣ ሞትን የሚወስንብንም አላህ ነው። ስለዚህ ከሞት መሸሽ እንደማንችል ማወቅ መቻል አለብን ነው። በሌላም ስፍራ ጌታችን ይነግረናል። በሱረቱ ኒሳ ምዕራፍ 4 ቁጥር 78 ላይ አላህ ምን ይላል? አይነማ ተኩኑ ይላል፣ የትም ስፍራ ብትሆኑ ዩድሪኩም ልመውት፣ ሞት ያገኛችኋል አለ። ከሞት ለማምለጥ በፍጹም አትችሉም። የትም ስፍራ ብትሆኑ ሞት እናንተን ያገኛችኋል። ወለው ኩንቱም ፊ ቡሩጅን ሙሸየዳ፣ እጅግ በጣም በጠነከሩ ህንፃዎች ውስጥ እንኳ ብትሆኑ አለ። የመኪና አደጋ ወይንም ደግሞ የመሳሪያ ሌላ አይነት ነገር እኛን አያገኘንም አንሞትም ብላችሁ እጅግ በጠነከሩ ህንፃዎች ውስጥ እንኳ ብትቀመጡ ሞት እናንተን ማግኘቱ አይቀርም። ስለዚህ ከወዲሁ ለሞት መዘጋጀት ነው እንጂ እኔ አልሞትም ማለት በፍጹም የማይታሰብ ነው። በሌላም ስፍራ ላይ አላህ ይነግረናል። ታዲያ እስካሁን በህይወት የቆየነው በምን ሰበብ ነው ስንል የአላህ ቸርነት። እኛ ምንም መልካም ስራ የለንም እስካሁን በህይወት ሊያቆየን የሚችል፣ ግን አላህ በቸርነቱ እየታገሰን እንደሚያቆየን ሱረቱ ናህል ቁጥር 61 ላይ ይነግረናል። ወለው ዩአኺዙ ላሁ ናሰ ቢዙልሚሂም ይላል፣ ሰዎችን በበደላቸው ምክንያት ወዲያውኑ በቅጣት የሚይዛቸው ብሆን ኖሮ አለ። ልክ እንደ ምድራዊ ህግና ስርዓት ህግን ስንተላለፍ ወንጀል ስንሰራ የህግ አካላቶች ካገኙን ቀጥታ በቁጥጥር ስር ነው የሚያውሉን። በ24 ሰዓት ወይንም ደግሞ በ48 ሰዓት ፍርድ ቤት ያቆሙናል። ፋይል ይከፈታል። ከወንጀላችን ጋር ተመጣጣኝ የሆነ ቅጣት ወዲያውኑ ውሳኔ ይተላለፋል። ጌታ አላህ ከኛ ጋር እንዲህ አይነትን ስራ ቢሰራ ኖሮስ ልክ ወንጀል እንደሰራን ወዲያውኑ ቅጣትን የሚያመጣ ቢሆን ኖሮ ምን ይከሰት ነበር? ወለው ዩአኺዙ ላሁ ናሰ ቢዙልሚሂም አለ አላህ፣ እኔ ሰዎችን በበደላቸው በወንጀላቸው ምክንያት ወዲያውኑ በቅጣት የሚይዛቸው ቢሆን ኖሮ ማ ተረከ ዓለይሃ ሚን ዳባ፣ የመሬት ወለል ላይ አንድንም ተንቀሳቃሽ አልተውም ነበር አለ። ተንቀሳቃሽም ሁሉ ምን ያደርገው ነበር? አላህ ያጠፋው ነበር። አንድም ሰው በህይወት አይቆይም። ይሄ ማለት ምን ማለት ነው? ሰው ሁሉ ጥፋተኛ ነው ማለት፣ ህግን ይተላለፋል ማለት። የአንዱ ከሌላው ቢለያይም ሰው ጥፋተኛ ነው። አንድም ተንቀሳቃሽ አልተወውም ነበር። ወላኪን ዩአኺሩሁም ኢላ አጀሊን ሙሰማ፣ ነገር ግን እስከ ወሰንኩላቸው እስከ ዕለተ ሞታቸው ድረስ አቆያቸዋለሁ አለ። በዚህ መሃል የሰራ ወንጀል ተሰምቶት ተጸጽቶ ወደ አላህ መንገድ በተውበት የሚመለሰውን አላህ ይምረዋል ማለት ነው። የማይመለሰው ደግሞ በወንጀል ላይ ወንጀል ጨምሮ ጌታውን ይገናኛል ማለት ነው። ነገር ግን አላህ ምንድን ነው? የሚታገስ ጌታ ነው፣ አይቸኩልም ማለት ነው። ወንጀል ስንሰራ ያየናል፣ ነገር ግን ዝም የሚለው ታጋሽ ስለሆነ ነው። ዓለም ላይ ያለውን በደል በምናይበት ሰዓት ምን ነው ያ ረቢ ለምን በቅጣት አታጠፋቸውም ነው አይደል ብዙ ጊዜ የምንለው። በተለይ በአሁን ሰዓት ደግሞ ለጆሮ መስማት የሚሰቀጥጡ የሆኑ ወንጀሎች በምድራችን ላይ ተበራክተዋል። ትላንትና በስምምነት ምክንያት ህገወጥ በሆነ መንገድ ወንዷና ሴቷ ተስማምተው የሚፈጽሙት የዝሙት ተግባር ምን ያህል አስቀያሚ እንደሆነ የምንነግርበት የነበረው ጊዜ አልፎ ዛሬ እንዲህ አይነቱ ኖርማል ሆኖ የምንሰማው አባት ከልጁ ጋር፣ ወንድም ከእህቱ ጋር ለዛውም አስገድዶ የመድፈር ዜና ነው። በእነዚህ ነገሮች ጆሮአችን ሲሞላ ሌላው በስምምነት የሚፈጸመው ዚና ኖርማልና አዲ ነው የሚሆነው። ወንድ ለወንድ፣ ሴት ለሴት፣ የሉጥ አለይሂ ሰላም ዘመን የነበሩ ህዝቦች ተግባርና ሌዝቢያኒዝም የመሳሰሉት ናቸው በምድራችን ላይ የተስፋፉት። እንግዲህ ይሄ እኛ ከሰማነው አንጻር እንዲህ ከሆነ አጠቃላይ በምድራችን በዓለሙ ላይ ደግሞ የሚፈጸመውን ወንጀል አላህ ሁሉንም ያያል፣ ሁሉንም ያውቃል። ሀታ ገና ወንጀሉ ከመምጣቱ ከመከሰቱ በፊት ያውቀዋል። እንደዛም ሆኖ ግን ይታገሳል። የፈለገውን ማድረግ እኮ ይችላል። ከማይክሮ ሴኮንድ ባነሰ ጊዜ ውስጥ ዓለሙን ላጥፋው ቢል ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። እሱ ራሱ እንዳለው አንድ ነገርን መሆኑን ከፈለግኩኝ ነው የሚለው አላህ፣ እንዲሆን የምወስን ከሆነ ሁን እለዋለሁ ወዲያውኑ ይሆናል አለ። ሁን ካለው ዓለሙ እንዳልነበረ ነው የሚሆነው። ዓለም በጠቅላላ
የአንድ መንደር ወንጀለኞች ወይ ጥቂት ወንበዴዎች ሳይሆን ዓለሙን ከማይክሮ ሴኮንድ ባነሰ ጊዜ ማጥፋት ይችላል። ግን ለምንድን ነው ማያደርገው? ተራ ዓለም ላይ ይሄ ሁሉ ወንጀል እየተንሰራፋ አማኞች ከሰው በታች ተረግጠው እየኖሩ ንብረታቸው ያላግባብ እየተወረሰ ደማቸው በከንቱ እየፈሰሰ ዙልም፣ በደልና በዳዮች የበላይ ሆነው በሰው ሀቅ ያላግባብ እየኖሩ የአላህ አማኝ ባሪያዎች ግን ክብራቸው ተነክቶ በምድር ላይ እንደውም እንደ ወንጀለኛ በሚቆጠሩበት ዘመን አላህ ግን ለምንድን ነው ዝም ያለው? አንደኛ አልሐሊም ነው። እጅግ በጣም ሲበዛ ታጋሽ፣ እጅግ በጣም ከምናስበው በላይ። ሁለተኛ አራህማን ስለሆነ ነው። ሩህሩህና አዛኝ ነው። ከነዚህም እኮ ወንጀለኞች ተጸጽቶ የሚመለሰውንም ስለሚምረው ነው። 99 ነፍስ የገደለውን ሰውዬ ታሪክ ታውቁ አይደል እንዴ? ይሄ ሰው በዚህ ዘመን ቢሆን እኛ እንታገሰው ነበር አይደለም? 99 ሶስት ከገደለ አይበቃውም? ማሰናበት ነው እንጂ ራሱንም አንልም እንዴ? ግን 99 ነፍስ ከገደለ በኋላ በኢሳ መንገድ የነበረ አንድ ጃሂል ባህታዊ አገናኝ ብሎ አገናኝተውት 99 ነፍስ ገድያለሁ፣ ፈሀል ሚን ተውባ፣ ከዚህ በኋላ ተውበት ይኖረኛል እንዴ ሲል፣ እንዴት ነው የሚኖረ 99 ነፍስ አጥፍተ ሲለው፣ ታዲያ አንተስ ምን ታደርጋለህ ብሎ መቶኛ አድርጎ ገደለው። ኋላ ላይ ደግሞ አንድ አዋቂ ያገናኙት፣ አሊም የነበረ 100 ነፍስ ገድያለሁ፣ አላህ ይምረኛል ወይ ሲል፣ ቃለ ፈመን የሑሉ በይነሁ ወበይነህ፣ በአንተ ተውበትና በአላህ ምህረት መሃል ማን ነው መጋረጃ የሚሆነው አለው። አዎ ተውበት አድርግ፣ አላህ ይምረሃል፣ ግን ይህን ወንጀል የሰራህበትን አገር ለቀህ ከዚህ በኋላ የሚኖርህን ቀሪ ጊዜ መልካም ሰዎች ጋር ሂደህ መልካም ስራን እየሰራህ ኑር ነው ያለው። አላህም ምሮቷል፣ ያው ታሪኩን ሁላችንም ስለምናውቀው ነው። ስለዚህ አላህ ታጋሽም ነው አራህማንም ስለሆነ ነው። እንደኛ አይቸኩልም፣ ለቅጣትም እንደዚሁ አይፈጥም። ከያዘ ግን ማምለጫ የለም። ስለዚህ ከሞት ማንም እንደማይሸሽ ማወቅ መቻል አለብን። እስካሁን ያለነው በአላህ ፈድል ነው እንጂ የእኛስ ወንጀላችን መቼ ያኖረን ነበር? ሁለተኛ ደግሞ ሌላው ሞትን በተመለከተ ማወቅ የሚገባን ነጥብ፣ ሌላው ሁለተኛ ነፍስ ሁሉ ሞትን ቀማሽ መሆኗን ነው። ማንም ከሞት ማምለጥና መሸሸግ እንደማይችለው ሁላ ነፍስ ሁሉ ሞትን ቀማሽ ነች ብለን እናምናለን። የማይሞተው የሞት ፈጣሪ የሆነው ጌታ አላህ ብቻ ነው። የማይሞት እሱ ብቻ ነው። ለመላእክት እንኳን ሞት አልቀረላቸውም። ስለዚህ ቁርአን ምን ይላል? ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 185 ላይ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ በጠቅላላ ሞትን ቀማሽ ነች ይላል። ሁሉም ነፍስ ሞትን ትቀምሳለች። ከሞት በላይ የሆነ ማንም የለም። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እያንዳንዳችሁ የስራችሁ ዋጋ ተሞልቶ የሚሰጣችሁ ደሞዛችሁ በየውሙል ቂያማ ወይም በዕለተ ትንሣኤ፣ ከመቃብር ዓለም ተቀስቅሳችሁ በጌታችሁ ፊት ቆማችሁ የተመረመራችሁ ጊዜ የሥራ ዋጋችሁን የዛኔ ነው የምትቀበሉት። ፈመን ዙሕዚሐ ዐኒ ናር፣ ከጀሃነም እሳት እንዲርቅ የተደረገ ሰውና ወኡድኺለ ልጀና፣ ጀነት እንዲገባ የተደረገ ሰው ፈቀድ ፋዝ፣ በእርግጥም እድለኛ ሆነ ይላል። ከዚህ በላይ እድል የለም። አላህ ይወፍቀን። ከእሳት ተርፎ ጀነትን ከማግኘት የበለጠ ምንም እድል የለም። ወመልሐያቱ ዱንያ ይላል አላህ፣ እቺ የቅርቢቷ ህይወት የዱንያ ዓለም እኮ አይደለችም። ኢላ መታዑል ጉሩር፣ ጊዜያዊ መጠቃቀሚያና መሸነጋገያ እንጂ ሌላ አይደለችም ነው የሚለው። ጊዜያዊ መጠቃቀሚያ ነች፣ ሽንግልና ነው። ያገኘም ያጣል፣ ያጣም ያገኛል። ከደስታ በኋላ ሀዘን አለ፣ ከሀዘን በኋላ ደስታ አለ፣ ከበሽታ በኋላ ጤና፣ ከጤና በኋላ በሽታ አለ፣ ከህይወት በኋላ ሞት አለ። ስለዚህ መሸነጋገያ እንጂ ዘውታሪ አይደለችም። ዘውታሪው ዓለም አኼራ ነውና ለአኼራ ቤታችሁን አበጁ እያለ ነው። እንደዚሁም ለረሱል ሰለላሁ ዐለይሂ ወሰለም ሱረቱል አንቢያ ምዕራፍ 21 አንቀጽ 35 ላይ ምን ይላል? ወማ ጀዐልና ሊበሸሪን ሚን ቀብሊከ ልኹልድ፣ ከአንተ በፊት ለነበሩትም ሰዎች ዘለዓለም መዘውተርን አላደረግኩላቸውም አለ። ከአንተ በፊት የነበሩ ሰዎች ዘለዓለም እንዲኖሩ ዘለዓለም እንዲዘወትሩ አላደረግኩም። ታዲያ አፈኢሚተ ፈሁሙል ኻሊዱን፣ አንተ ብትሞት እነሱ ሲዘወትራሉ እንዲህ አለ። በፍጹም አይደለም።
ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዲቷ ነፍስ ሞትን ቀማሽ ነች። ወነብሉኩም ብሽር ወልኸይር ፊትና፣ በጥሩም በመጥፎም እንሞክራችኋለን እንፈትናችኋለን አለ። በሁለቱም ማለት ነው። ወኢለይና ቱርጃዑን፣ ከሞት በኋላም ወደ እኛ ትመለሳላችሁ ይላል። ከሞት ግን ማምለጥ አይቻልም። ሁሉም ሰው ምንድን ነው? የሚሞት ነው። በሌላም ቦታ እንደዚሁ ሱረቱ ለአንከቡት ምዕራፍ 29 አንቀጽ 56 ላይ ያ ዒባዲ የለዚነ አመኑ፣ እናንተ በእኔ ጌትነት ያመናችሁ ባሮቼ ሆይ ኢነ አርዲ ዋሲዐ፣ የእኔ ምድሬ ሰፊ ነችና ፈኢያየ ፈዕቡዱን፣ የትም ብትሰደዱ እኔን ብቻ ተገዙ አለ። በመኖሪያ አገራችሁ ብቻ ሳይሆን በስደት ዓለም ላይም እያላችሁ እስር ቤትም ሆናችሁ በረሃ ላይም ተጣላችሁ፣ የትም ቦታ ብትሰደዱ ምድሬ ሰፊ ነችና በተሰደዳችሁበት ስፍራ ሁናችሁ እኔን ተገዙኝ ነው ያለው። የትም ስፍራ ብንሆን አላህን ከመገዛት ልንቦዝን አይገባም። ከዛ በኋላ ምን አለ ቀጠለና፣ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ነች። ثم إلينا ترجعون، ከዛም ወደ እኔ ነው የምትመለሱት ይላል። ሁላችንም ሟች እንደሆንን እናምናለን። ለመላኢካዎችም እንኳ ሞት አይቀርም ነው የምንለው። ወኑፊኸ ፊሱር ይላል። የመጀመሪያው መነፋት በጥሩምባው በተነፋ ጊዜ ፈሳዒቀ መን ፊ ሰማዋት ወመን ፊ ልአርድ፣ በሰማይ ውስጥ ያሉ መላእክቶች፣ በምድር ላይ ያሉ ሰዎችና አጋንንቶች ሁሉም በጩኸት ወደቁ ሞቱ ነው የሚለው። በሰማይ መላእክት ይኖራሉና ማለት ነው። ስለዚህ የማይሞተው ማን ነው? የሞት ፈጣሪ የሆነው አላህ ብቻ ነው። ሱረቱ አልፉርቃን ላይ እንደተናገረው ወተወከል አለል ሐይ ለዚ ላ የሞት ብሏል። በዛ በማይሞተው ሕያው አምላክ አላህ ላይ ተመካ ነው የሚለው። እሱ አይሞትም፣ የሞት ፈጣሪ ነው። ከሱ ውጭ ያለው በጠቅላላ ግን ሟች ነው ብለን እናምናለን። ሞትን በተመለከተ ይሄ ሁለተኛ ነጥብ ነው። አንድ ከሞት መሸሽ ማምለጥ አይቻልም የሚለውን አይተናል፣ የቱንም ያህል ጥንቃቄ ብናደርግ። ሁለት ነፍስ ሁሉ ሞትን ቀማሽ ነች ብለን እናምናለን። ከአላህ ውጭ ያለው በጠቅላላ የሞትን ጥናት መቅመሱ አይቀርም ነው። ሶስተኛው ነጥብ ደግሞ የምናየው ከሞት በፊት ተውበት ማድረግ እንዳለብን፣ ሁላችንም በተውበት ወደ አላህ እንመለስ። ጣረሞት ውስጥ ከገባን በኋላ ከዱንያ ተሰናብተን እንደምንሞት ካረጋገጥን በኋላ ግን ተውበት ብናደርግ ተቀባይነት የለውም። አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 17 እስከ 18 ባለው ላይ ጌታችን እንዲህ ይናገራል። ኢነመ ተውባ ይላል። አላህ ተውበትን መቀበል የሚገባው ኢነመ ተውበቱ አለላህ፣ በአላህ ላይ ተውበትን መቀበል ተገቢ የሆነው ለነማን ነው? ሊለዚነ ያዕመሉነ ሱአ ቢጀሃለቲን፣ ለእነዚያ ባለማወቅ ኃጢአትን ለሚሰሩ ሰዎችና ሱመ የቱቡነ ሚን ቀሪብ፣ ከዚያም ወዲያውኑ በቅርቡ የሚመለሱ ለሆኑት ነው አለ። ሸይጣን አሳስቷቸው ነፍስያ ገፋፍቷቸው በጅህልና ሰበብ ኃጢአት ላይ ከወደቁ በኋላ በዛው የሚዘወትሩ ሳይሆን ወዲያውኑ ከኃጢአታቸው ተመልሰው ተውበት አድርገው በቅርቡ ወደ አላህ የሚመለሱ ለሆኑ ሰዎች አላህ ተውበትን ይቀበላል። ፈኡላኢከ የቱቡ ላሁ ዐለይሂም፣ እንደዚህ አይነት ተመላሾችን አላህ ጸጸታቸውን ይቀበላል። ወካነ አላሁ ዓሊመን ሐኪማ፣ አላህ የባሮቹን ውስጠ ጉዳይ አዋቂና በሥራው ፍጹም ጥበበኛ የሆነ ነውና ይላል። ከዛም ይቀጥልና 18ኛው አየት ላይ ወለይሰት ተውበቱ ሊለዚነ ያዕመሉነ ሰይአት፣ ለእነዚያ ኃጢአትን ለሚሰሩ ሰዎች ግን ተውበት ተቀባይነት የለውም ይላል። ለእነዚያ ኃጢአትን ለሚሰሩ ከዛም ሐታ ኢዛ ሐደረ አሐደሁም ልመውት፣ ከነሱ አንዳቸው ሞት በቀረበባቸው ጊዜ ጣዕረ ሞት ላይ ሲገቡ ቃለ ኢኒ ቱብቱ ልአን፣ አሁን ተውብቻለሁ ለሚሉ ሰዎች ተውበት ተቀባይነት የለውም። ጣዕረ ሞት ውስጥ ከተገባ በኋላ ተውበት ተቀባይነት አይኖረውም። ወለለዚነ የሙቱነ ወሁም ኩፋር፣ ወይ በዛው በክህደታቸው ከሃዲ ሆነው የሚሞቱ ለሆኑ ሰዎች ተውበታቸው ተቀባይነት የለውም። ኡላኢከ አዕተድና ለሁም ዐዛበን አሊማ፣ ለእንደዚህ አይነት ከሃዲያን አሳማሚ የሆነ ቅጣትን አዘጋጅተንላቸዋል ይላል። ስለዚህ ሁላችንም ጣረ ሞት ውስጥ ከመግባታችን በፊት ከልባችን ተውበት አድርገን መመለስ አለብን። አላህ ኃጢአትን ሁሉ የሚምር ጌታ ነውና።
ሱረቱ ዙመር ቁጥር 53 ላይ እንደተናገረው ቁል ያ ዒባዲ አለዚነ አስረፉ ዓላ አንፉሲህም ላ ተቅነጡ ምን ራሕመቲላህ። በነፍሶቻችሁ ላይ ወሰን ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋን አትቁረጡ፣ አላህ ኃጢአትን በጠቅላላ ይምራልና ነው የሚለው። ኢነ አላህ የግፊሩ ዙኑበ ጀሚዓ፣ ወንጀልን ሁሉ ይምራል። ኢነሁ ሁወ ልገፉሩ ራሒም፣ ለባሮቹ መሐሪ አዛኝ የሆነ ጌታ ነውና ይላል። ወአኒቡ ኢላ ረቢኩም፣ ወደ ጌታችሁም ተጸጽታችሁ ተመለሱ። ወአስሊሙ ለሁ፣ ለእርሱም እጅ ስጡት። ምን ቀብል አን ያእትየኩም ልዓዛብ፣ ቅጣቱ ወደ እናንተ ከመምጣቱና ሱመ ላ ቱንሰሩን፣ ከዛም የማትረዱ ከመሆናችሁ በፊት ሁላችሁም ተውበት አድርጋችሁ ተመለሱ። ጣረ ሞት እስከገባን ግን አይሆንምና ማለት ነው። አንድ ሰው አጀሉ ከደረሰ ወደ ዱንያ መልሱኝ ቢል አይሆንም፣ ከመሞት ውጭ አማራጭ የለውም። ሌላው አራተኛው ነጥብ ሞትን በተመለከተ ልናውቅ የሚገባ አላሁ የተወፈለ አንፉሰ ሒነ መውቲሃ፣ አንዲት ነፍስ በምትሞትበት ሰዓት የሚገድላት ጌታ አላህ መሆኑን ማወቅ መቻል አለብን። እዚህ ጋር በደንብ አዳምጡ። ያው ከዚህ በፊትም አንዳንድ ሙስሊም ያልሆኑ ሰዎች እንዲህ አይነት ጥያቄ ስለሚያነሱ ነው። ሕያው የሚያደርገው አምላካችን አላህ እንደሆነ ሁላ የሚገድለውም አላህ ነው ብለን ነው የምናምነው። አላህ ዩሕይ ወዩሚት፣ ሕያውም ያደርጋል ይገድልማል ነው የምንለው። አላህ ይገድላል ሲባል ጥሩ ስሜት የማይሰማቸው ስላሉ ነው። የሚገድለውማ ሰይጣን ነው ይላሉ። በፍጹም በፍጹም፣ ማን አቅም ሰጠው? አላህ በህይወት መኖሯን የፈቀደላትን ነፍስ፣ አላህ እንድትኖር የፈቀደላትን ነፍስ የትኛው አካል ነው መጥቶ ሊገድል የሚችለው? ይሄማ እንደዚህ ማድረግ ከተቻለ ሰይጣን ከአላህ የበለጠ አምላክ የመሆን አቅም አገኘ ማለት ነው። ምክንያቱም አላህ ይገነባል፣ ሰይጣን ከኋላ ይመጣና ምን ያደርጋል ማለት ነው? ያፈርሳል እንደማለት ነው። ያ ደግሞ ሊሆን አይችልም። አላህ አንዲትን ነፍስ ራሱ ፈቅዶና ፈልጎ እንደሚያኖራት ሁላ የሚገድልም እሱ ነው። መግደል እንደ ወንጀል የሚታየው ለመኽሉቁ ነው፣ ለእኛ ሲሆን ነው። ለአላህ ግን የጌትነት ባህሪው መገለጫ ነው። ዩሕይ ወዩሚት፣ ሕያው ያደርጋልም ይገድልማል ነው የምንለው። ማንኛይቷም ነፍስ አላህ ሳይፈቅድ እንዳልተፈጠረች፣ ሕያው እንዳልሆነች ሁላ ማንኛይቷም ነፍስ ያለ አላህ ፍርዳት ሞት አላህ መሞቷን ያልጻፈላት ሞትን ያልወሰነባትን ነፍስ ማንም ሊገላት አይችልም። የመላእክት ሰራዊት ቢሰበሰብ ከአጋንንቱም ከሰውም ኃይል ቢያዋጡ ይሄ ሰው መኖር የለበትም ዛሬ መሞት አለበት ቢሉ አላህ ካልወሰነና ካልፈቀደ በፍጹም ሊሞት አይችልም። ሞትን የሚወስን አላህ ብቻ ነው። ስለዚህ ይገድላል እንድንሞት ያደርጋል ብለን የምናምነውም በአላህ ብቻ ነው። ቁርአን ሱረቱ ዙመር 42 ላይ አላሁ የተወፈ ለአንፉሰ ሒነ መውቲሃ ስላለ ነው። አንዲት ነፍስ አጀሏ በሚደርስበት ሰዓት የሚገድላት ሩሖን የሚያወጣው አላህ ነው ነው። ከአላህ ውጭ ሊገድል የሚችል ማንም የለም። ወማ ካነ ሊነፍሲን አንተሙተ ኢላ ብኢዝኒላህ ይላል። ማንኛይቷም ነፍስ በአላህ ፍርድና ውሳኔ ቢሆን እንጂ ልትሞት አይገባትም ይላል ሱረቱ አሊ ዕምራን ቁጥር 145 ላይ። አላህ ፈርዶና ወስኖ ካልሆነ በቀር አትሞትም። ነቢያችን ሰለላሁ ዐለይሂ ወሰለም መላኢካው ጅብሪል መጥቶ ዐለይሂ ሰላም ምንድን ነው ያላቸው? ኢነ ሩሐ አልቁዱስ ነፈፈ ፊሩዒ፣ ቅዱሱ መንፈስ ጅብሪል ዐለይሂ ሰላም እፍ አለብኝ በልቦና ያሳወቀኝ ምን ብሎ? አነሁ ለን ተሙተ ነፍሱን ሐታ ተስተክሚለ ሪዝቀሃ ወአጀለሃ፣ ማንኛይቷም ነፍስ በዚህ ምድር ላይ የተጻፈላትን ዕድሜዋንና ሲሳይዋን ሳታጠናቅቅ በፍጹም አትሞትም ተባልኳል። አላህ ለእኛ ብሎ ወስኖ ያስቀመጠውን ሲሳይ ማንም ሊበላው ሊወስደው አይችልም። ያንተ ዕድሜ ነው ብሎ እንደዚሁ ደግሞ ወስኖ የጻፈውን ዕድሜ ማንም ሊያጎድለው አይችልም። ከፈለገ አላህ ራሱ ነው የሚያጎድለው። በእምነታችንና በመልካም ስራችን ሰበብ ካዘነልን ራሱ ዕድሜያችንን ሊጨምር ይችላል። ካልሆነም በወንጀላችን ሰበብ እድሜያችንን ሊቆርጠው ሊያጎድለው ይችላል። ያለሱ ውሳኔ ግን በእኛ ህይወት ላይ ስልጣንና ሹመትን አግኝቶ አላህ መኖሩን እየፈለገው ያንን ነፍስ ሌላው አካል አምጥቶ ሊገድለን አይችልም። ይሄማ የአላህ ንግስና ትርጉም አጣ ማለት ነው። በቃ ሰውን ከፈጠረ በኋላ ጌታ አላህ
ከዳር ሆኖ ተመልካች ሆነ ማለት ነው። ስለዚህ የፈለገ እየመጣ አንተ እንድትሞት ያደርግሃል፣ ሌላውን እንዲኖር ያደርገዋል። አላህ ተመልካች ብቻ ሊሆን ነው? ላ የዓለሙ ንጉስ ነው የምንለው እኮ ዓለምን ስለሚመራ ነው። ስለዚህ በሞት ላይም ስልጣን ያለው አላህ ብቻ ነው። ሕያው የሚያደርገው እሱ ብቻ እንደሆነ ሁላ የሚገድለውም አላህ ብቻ ነው የምንለው። ይሄ የጌትነት ስልጣኑ ነው፣ ሰበብ ነው። ሰው ገደለው፣ መኪና ገጭቶት ሞተ፣ በእሳት ተቃጥሎ ሕይወቱ አለፈ፣ ባህር ውስጥ ሰመጠና ሕይወቱ አለፈች የምንላቸው ሰበቦች ናቸው። በራሳቸው ውጤት አይደሉም። አላህ ላትርፈው ቢል ከፈለገ ከሰመጠበት፣ ከእሳት አደጋው፣ ከተገጨበት እንዲሁም ከሰዎች መሳሪያ ሊያድነው አይችልም እንዴ? ከፈለገ አላህ ይችላል። ግን በዛ ነገር መሞቱን አላህ ስለወሰነ ነው። ኢብራሂም ዓለይሂ ሰላም እሳት ላይ ተወርውሯል፣ ግን እሳት አላቃጠለውም፣ አልገደለውም። አላህ ዳን ካለው ከእሳቷ ላይ የማቃጠልን ባህሪ ከላይዋ ላይ ካነሳባት ምንም ልታደርግ አትችልም ነው። ስለዚህ ዛሬ አላህም እኛን መጠበቅ እስከፈለገ ጊዜ ድረስ የሚጠብቀን እሱ ነው። ከአላህ ጥበቃ አውጥቶ ከእሱ ጥበቃ ከእጁ ፈልቅቆ አውጥቶ ሞትን ማንም ሊወስንብን አይችልም። ይሄ የጌታችን ብቸኛ ስልጣኑ ነው የምንለው። አለበዛ አላህ አንተን መኖርህን ይፈልግ ነበር። እስከ 60 እስከ 70 ዓመት ነበር እንድትኖር አላህ የፈቀደልህ። ከኋላ አንድ ሽፍታ ወሰን አላፊ መጣና በአጭሩ በ30 በ40 አስቀረህ፣ ገደለህ። ባይገልህ ኖሮ እኮ እስከ 70 ትኖር ነበር። አሃ አላህ 70 ብሎ ጽፎልኝ ነበር፣ ይሄ መጣና ከኋላ 40 ብሎ አስቀረኝ። አላህ ለእኔ የጻፈውን 30 ዓመት ሽፍታው መጣና ወሰደበት ማለት ነው ከአላህ ላይ። እንዴ እንደ ሐቂቃውማ ከሆነ ማምለክ የነበረብኝ ሽፍታውን ነው አላህን ሳይሆን። ምክንያቱም ከአላህ በልጦ እድሜን አሳጠረዋ። ማረኝ እኮ ብለው ሽፍታው ቢምረኝ ደግሞ እስከ 70 ልኖር ነበር ማለት ነው። ምን አይነት አስተሳሰብ ነው ይሄ? የተሳሳተ ግንዛቤ ነው። ውሳኔ የአላህ ነው። ከታች የምናያቸው ሰበብ ናቸው። ሰበቦቹ ስራ ይሁኑ ይስሩ ወይም አይስሩ አላህ ብቻ ነው የሚወስነው። ስለዚህ ሞትና ህይወት በእጁ የሆነው ጌታ አላህ ብቻ ነው ብለን እናምናለን። ስለ ሞት ያለን አቋም ይሄ ነው ነው። ሞት ደግሞ ሌላው በአምስተኛ መረዳት ያለብን ነገር ድሮውኑ የተጻፈና የተወሰነ መሆኑ ነው። ሞት ድሮም ተወስኗል ብለን እናምናለን። ገና እንደ አዲስ የሚጻፍ እንደ ሁኔታው ታይቶ የሚወሰን ሳይሆን ጥንቱኑ አላህ ሞትን ወስኗል ነው የምንለው። ከነዚህ መካከል ሱረቱል ዋቂዓ ቁጥር 60 አንዱ ነው። ጌታችን አላህ ምን ይላል በሱረቱል ዋቂዓ ቁጥር 60 ላይ? ነህኑ ቀደርና በይነኩሙል መውት ይላል። በእናንተ መሃል ሞትን ወስኛለሁ አለ አላህ። ወስኖታል። መቼ እንደምንሞት ድሮውኑ ተጽፏል። ወማ ነህኑ ቢመስቡቂን አለ። ከሞታችሁበት ዓለም ከመቃብር ዓለም ደግሞ እናንተን በመቀስቀስ ዳግመኛ አያቅተኝም አለ። እችላለሁ አለ። የሚያቅተኝ አይደለሁም። ስለዚህ ሞትን እንደወሰንኩት እንደዚሁ ደግሞ መቀስቀሱን እችላለሁ ነው የሚለው። በሌላም ስፍራ ያው አላህ ቅድም እንዳየነው ሞትና ህይወትን የፈጠረ ጌታ መሆኑን ነግሮናል ማለት ነው። ሟችንም እንደዚሁ በምንቀብርበት ጊዜ የሞተን ሰው በፍጥነት ወደ መቃብር መውሰድ እንዳለብን ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል። ያው ርዕሳችን ስለ ሞት ስለሆነ ነው። አቢ ቀታደታ ኢብኑ ረቢዕ ሲናገር ምን ይላል? ረዲየላሁ አንሁ ቃል መረ ቢረሱልላሂ ሰለላሁ ዐለይሂ ወሰለመ ጀናዘቱን፣ በአላህ መልእክተኛ አጠገብ አንድ ጀናዛ አለፈ አሉ። የሞተ አስክሬን ተሸክመው ሰዎች አለፉ። ፈቃለ ሙስተሪሑን ወሙስተራሑን ሚንሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያረፈና የታረፈበት ነው አሉ። በዚህ ሰዓት ቃሉ እነሱም አሉ ግራ ገብቷቸው፣ ያ ረሱለላህ ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ፣ መል ሙስተሪሑ ወመል ሙስተራሑ ሚንሁ፣ በራሱ ያረፈው ማን ነው? ከሱ የሚታረፍበትስ ማን ነው ሲሏቸው ምን ብለው አብራሩ? አልዓብዱል ሙእሚኑ አሉ። ሙእሚን የሆነ የአላህ ባሪያ በሞተ ወቅት የስተሪሑ ሚን ነሰቢ ዱንያ፣ ከዱንያ ድካም ከዱንያ ጣጣ ያርፋል። ወአዛሃ ከመከራዎቿ ኢላ ረሕመቲላህ ወደ ጌታው እዝነት ወደ አላህ ረሕመት ይሸጋገራል አሉ። አላህ ከነሱ ያደርገን። ወለዓብዱ ልፋጂሩ አሉ። አመፀኛ ወንጀለኛ ከሃዲ ከነበረ ደግሞ ይሄ ባሪያ
የስተሪሁ ሚንሁ ልዒባድ አሉ። ሰዎች ከሱ ያርፋሉ አሉ። ከሰውየው አዛ ሰዎች ያርፋሉ። ወልቢላድ ሀገሪቷም ሰላም ትሆናለች። ወሸጀሩ ወደዋብ ዛፎችም ተንቀሳቃሾችም ሁሉ ከዚህ ሰው አዛ ሰላም ይሆናሉ አሉ። ረዋሁ ልቡኻሪዩ ኢማሙ ልቡኻሪ እንዲሁም ሙስሊምም በሰሒሃቸው የዘገቡት ነው ማለት ነው። በሌላ ሀዲስ ደግሞ ከአቢ ሁረይራ ረዲየላሁ አንሁ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አስሪዑ ቢል ጀናዘቲ ያሉ፣ ጀናዛን ተሸክማችሁ በምትሄዱ ሰዓት ለመቅበር ማለት ነው፣ ፍጠኑን ያሉት ረጋ በሉ አላሉ። ለምንድን ነው የሚያስፈልገው? ፈኢንተኩ ሳሊሐተን፣ ያቺ ጀናዛ መልካም ሳሊሐ አላህ ባሪያ ከሆነች ፈኸይሩን ቱቀዲሙናሃ፣ የምትወስዷት ወደ ጥሩ ቦታ ነው ነው ያሉት፣ ወደ ጥሩ ቦታ ነው። ወኢን የኩ ሲዋ ዛሊክ፣ ከዛ ውጭ ከሆነስ መጥፎ ፋጅር ከሃዲ ከሆነስ ፈሸሩን ተደዑነሁ አን ሪቃቢኩም፣ ከትከሻችሁ ላይ ቶሎ አንስታችሁ የምትገላገሉት መጥፎ ነውና ስለዚህ ቸኩሉ አሉ። ሁሌም ወደ ቀብር ቦታ በፍጥነት የሚካሄደው ለምንድን ነው? ኸይርም ከሆነ የተሸከምነው ወደ ጥሩ ቦታ እየወሰድነው ነው፣ ሸርም ከሆነ ከላያችን ላይ ሸርን እያነሳን ስለሆነ ነው ማለት ነው። ረዋሁ ልቡኻሪ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ነው ማለት ነው። እና ቢያንስ ሞት በሚለው ጉዳይ ላይ የተወሰነ ነጥብ እንድንረዳ ፈልጌ ነው። ስለ ሞት ያለን ግንዛቤ በአጭሩ ይህንን ይመስላል። ሞት ፈጣሪ አምላካችን አላህ በሰዎች ሁሉ ላይ የወሰነው ነው። በአደም ዓለይሂ ሰላም አለመታዘዝ በአደም ኃጢአት ምክንያት አደለም የመጣው። ሞት ከኃጢአት ጋር ምንም ግንኙነት የለውም። ሞት ከመልካም ስራ ጋር ምንም ግንኙነት የለውም። ቀድሞውኑ አላህ የሰው ልጆችን ሲፈጥራቸው በዚህ ምድር ላይ ዘላለም እንዲኖሩ አስቦ አደለም የፈጠረው። ሰዎች ዘላለም የሚኖሩት በትንሣኤው ዓለም ነው። በዛ በትንሣኤው ዓለም ወይ በጀነት ወይንም ደግሞ በጀሃነም ካልሆነ በስተቀር ሌላ ህይወት የለም። ያው ከሁለት አንዱን መርጠው እንዲኖሩ እዚህ ዱንያ ላይ አመጣቸው፣ አጭር ህይወትን ሰጣቸው ሊፈትናቸው። በተግባር ይፈተናሉ። ፈተናውን ያለፈ ሙእሚን ጀነት ይገባል፣ የካደ ደግሞ ጀሃነም ይገባል ማለት ነው። ከዛ ውጪ በአደም ሰበብ በእኛ ላይ ሞት አልመጣም። መጀመሪያም አደምን ከመፍጠሩ በፊት አላህ ለመላኢካዎች የተናገረው ኢኒ ጃኢሉን ፊል አርዲ ኸሊፋ ነው ያለው። ወኢዝ ቃለ ረቡከ ሊልመላኢካ፣ ጌታህ ለመላእክት ባለ ጊዜ አስታውስ። ምን አላቸው? ኢኒ ጃኢሉን ፊል አርዲ ኸሊፋ፣ እኔ በምድር ላይ ምትክን አድራጊ ነኝ ነው ያለው። አንዱ በሞተ ቁጥር ሌላው እየተተካ ትውልድ የሚቀጥል ሞት የሚባል ነገር አለ ማለት ነው። አደምና ሐዋ ጀነት ከገቡ በኋላ አትብሎ የተባሉትን የዛፍ ቅጠል ወይ ፍሬ ወስደው ከበሉ በኋላ እንደ አዲስ የመጣ ሐሳብ ሳይሆን መጀመሪያ ጀነትም ሳይገቡ ሳይፈጠሩም በፊት ሞት ተወስኗል። ኢኒ ጃኢሉን ፊል አርዲ ኸሊፋ ነው ያለው። በምድር ላይ ምትክ አደርጋለሁ ብሎ ነው የነገራቸው። ምትክ ማለት አንዱ ሲሞት ሌላው መሰሉን እየተተካ የአላህን ሸሪዓ የበላይ አድርጎ ምድርን በአላህ ሸሪዓ የሚመሩ ህዝቦች፣ ኡመቶች ማለት ነው። ስለዚህ የሞት ጉዳይ ድሮም የነበረ ነው ማለት ነው። ከኃጢአት ጋር የምናገናኘው ወይ አደም በሰራው እኛ ምንሞትበት ምንም ምክንያት የለም። ጥሩ፣ ከሞት በኋላ ደግሞ የቀብሩን ወይም የበርዘኽ ዓለምን በትንሹ እንመልከታትና ኢንሻአላህ የዛሬው ክፍል ሁለት ፕሮግራማችን እዚህ ላይ ይቆማል ማለት ነው። ሌላው ወህየ አልመርሐለቱ አለቲ ተዕቲ በዕደ አልመውት ሙባሸረተን፣ ከሞት በኋላ ደግሞ ቀጥሎ የሚመጣው ሁለተኛው ስቴፕ ምንድን ነው? የቀብር ህይወት ነው። ዓለሙል በርዘኽ ይባላል። ዓለሙል በርዘኽ ማለት የግርዶሽ ዓለም ማለት ነው። ወፊሃ ዩሕጀቡ ጀሰዱል መይቲ ወዩሓሉ በይነሁ ወበይነ ዱንያ፣ በዛ የቀብር ዓለም የሟች ሰውነት ይጋረዳል፣ በሱና በዱንያ መካከል መጋረጃ ይሆናል። ተመልሶ ወደ ቤተሰቦቹ ወደ ምድር ዓለም ምን አይሆንም ማለት ነው? አይመጣም ማለት ነው። ከሞተ በኋላ ፈላ የርጅዕ ኢለይሃ፣ ወደ ምድር ዓለም ድጋሚ አይመለስም። ወሃዘ ልሃኢል፣ ይህ የግርዶ ዓለም ሁወ ለዚ ዩሰማ አልበርዘኽ፣ በርዘኽ ተብሎ ይጠራል፣ ግርዶ ማለት ነው። ቃለ ተዓላ ጌታ አላህ ሲናገር ምን ይላል? ወሚን ወራኢሂም በርዘኹን ይላል። ከበስተኋላቸው መጋረጃ አለ። ኢላ የውም ዩብዓቱን፣ እስከሚቀሰቀሱበት ቀን ድረስ። ተመልሰው ወደ ዱንያ ህይወት ምን አይሆኑም ማለት ነው? መቃብርን ዓለም ካዩ በኋላ አይመጡም ማለት ነው። መጋረጃ ሆኗል ማለት ነው። ይሄ የግርዶሽ ዓለም የሚባለው እንግዲህ ሰውየው መቃብር ከገባ በኋላ ከመቃብር ዓለም እስኪቀሰቀስ ድረስ የሚቆይበት ጊዜ ይሆናል ማለት ነው። ወኢንደማ ዩውደዑ ልኢንሳኑ ፊል ቀብር፣ ስለዚህ ቀብር ጉዳይ በደንብ አዳምጡ። ሰውየው መቃብር ውስጥ ከተከተተ ከተቀበረ በኋላ
የጅሪ ሱአሉሁ በዕደ ደፍኒሂ አን ረቢሂ፣ ወዲያው እንደተቀበረ ስለ ጌታው ይጠየቃል። ወዲኒሂ፣ ስለ ሃይማኖቱ ይጠየቃል። ወነቢይሂ፣ ስለሚከተለው ነቢይ ይጠየቃል። ፈዩተቢቱ ላሁ ለዚነ አመኑ ቢልቀውል ሳቢት፣ እነዛ ያመኑ ሰዎችን አላህ በመጽናኛው ቃል በላኢላሃ ኢላላህ ያጸናቸዋል። ፈየቁሉ ልሙእሚን፣ ሙእሚን ሲጠየቅ ምን ይላል? ረቢ አላህ፣ ጌታዬ አላህ ነው ይላል። ወዲኒ አልኢስላም፣ ሃይማኖቴ ምስልምና ነው ይላል። ወነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የእኔ ነቢይ ሙሐመድ ናቸው ይላል። ወዩድሉ ላሁ ልካፊሪን ወልሙናፊቂን፣ በምድር ዓለም ከሃዲያንና መናፍቃን የነበሩ ሰዎችን ደግሞ አላህ በቅጣቱ ቀብር ላይም ያሳስታቸዋል። ፈየቁሉ ልካፊሩ፣ ከሃዲ የሆነ ሰው ምን ይላል? ላ አድሪ ይላል። እንደ አህያ ያናፋል፣ ይጮሃል፣ አላውቅም ይላል። ወየቁሉ ልሙናፊቁ አዊል ሙርታብ፣ ሙናፊቅ አስመሳይ የሆነ ወይ ተጠራጣሪው ደግሞ ምን ይላል? ሰሚዕቱ ናሰ የቁሉነ ሸይአን ፈቁልቱ ይላል። ሰዎች ብቻ የሆነ ነገር ሲናገሩ ሰምቼ እኔም ተከትዬ አልኩ ነው የሚለው። ይሄን በተመለከተ የመጣ ሀዲስ አለ። ቀጥታ ሀዲሱን ራሱ መመልከት ይሻላል። ሀዲሱ ላይ እንዴት እንደቀረበ እንመልከት። ቀብር ላይ ሁነን የሚቀርብልን ጥያቄ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ አልዓብዱ ኢዛ ውዲዐ ፊ ቀብሪሂ ይላሉ። አንድ የአላህ ባሪያ ቀብሩ ላይ ከተኖረ በኋላ መቃብር ላይ ካስቀመጡት በኋላ ወተወላ አንሁ አስሓቡሁ፣ ቀባሪዎቹ ባልደረቦቹ ይመለሳሉ አሉ፣ እሱን ከቀበሩ በኋላ ማለት ነው። ሲመለሱ ፈኢነሁ የስማዑ ቀረዐ ኒዓሊሂም፣ የጫማቸውን ኮቴ ያዳምጣል አሉ። ሩሁ ምን ሆነች ማለት ነው? ተመልሳ ወደ ሰውነቱ መታለች ማለት ነው። ይሄ የሞተው አካል ቀብር ከገባ በኋላ ሩህ ወደ ሰውነቱ ወዲያው ይመለሳል። ከዛ በኋላ ሩህ ወደ ሰውነቱ ሲመለስ የጫማቸውን ኮቴ ያዳምጣል። አታሁ መለካን፣ ሁለት መልአኮች ወደ እሱ ይመጣሉ። ፈዩቅዒዳኒሂ፣ ያስቀምጡታል። ፈየቁላኒ ለሁ፣ ለሱም ይሉታል። ማ ኩንተ ተቁሉ ፊ ሃዘ ረጁሊ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በምድር ዓለም እያለህ ስለዚህ ነቢይ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ትል ነበር ብለው ይጠይቁታል። እሱም ፈአመል ሙእሚን፣ አማኝ ከሆነ ፈየቁሉ ይላል፣ አሽሃዱ አነሁ ዐብዱላሂ ወረሱሉሁ፣ የአላህ ባሪያና መልእክተኛ መሆናቸውን መሰክራለሁ ይላል። ፈዩቃሉ ለሁ፣ በደንብ አዳምጡ፣ ይሄን እውነተኛ ምስክርነት ከሰጠ በኋላ ደግሞ ከዛም እንዲህ ይሉታል፣ እንዙር ኢላ መቅዓዲከ ፊናር፣ ከእሳት ወደ ሆነው መቀመጫህ ተመልከት። ቀድ አብደለከ አላሁ ቢሂ መቅዓደን ፊል ጀና፣ አላህ ከጀነት የሆነ መቀመጫን ቀየረልህ ይሉታል። ፈየራሁማ ጀሚዓን፣ ሁለቱንም ይመለከታቸዋል። ፈዩፍሰሑ ለሁ ፊ ቀብሪሂ፣ ቀብሩም አይኑ በሚያየው ልክ እንዲዘረጋለት ይደረጋል ማለት ነው። ወአመል ሙናፊቁ አዊል ካፊር፣ አስመሳይ መናፍቅ የነበረው ወይም ከሃዲው ደግሞ በሚጠየቅ ሰዓት ምን ይላል? ፈዩቃሉ ለሁ ይባላል፣ ማ ኩንተ ተቁሉ ፊ ሃዘ ረጁል፣ ስለዚህ ሰው ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ትል ነበር በምድር ዓለም ሳለ ሲሉት፣ ፈየቁሉ ላ አድሪ ይላል፣ እኔ አላውቅም ይላል። ኩንቱ አቁሉ ማ የቁሉ ናስ፣ ብቻ ሰዎች የሚሉትን ነገር እል ነበር ይላል። ፈዩቃሉ ለህ፣ ለሱም ይባላል፣ አላሁመ ነጂና፣ ላ ደረይተ ወላ ተለይት፣ ምንም አላወቅክም፣ ምንም አላነበብክም። ወዩድረቡ ቢመጣሪቀ ሚን ሐዲድን ضربةً، አንድ ጊዜ ብቻ ከብረት በሆነ መዶሻ አናቱን ይመቱታል። የዛኔም ሲመቱት ፈየሲሑ ሰይሐተን የስመዑሃ መን የሊሂ ገይሩ ሰቀለይናል። ከሰዎችና ከጂኒ ውጭ ያለው ፍጥረት ሁሉ ሊሰማው በሚችል መልኩ ትልቅ የሆነ ጩኸትን ይጮሃል፣ ያ ቅጣት በሚደርስበት ጊዜ ማለት ነው። ይሄ ምንድን ነው የሚያሳየን? እንግዲህ ቀብር ውስጥ ጥያቄ አለ ማለት ነው። ስለዚህ ቀብር ላይ ለሚቀርብልን ሶስት መሰረታዊ ጥያቄዎች ትክክለኛውን መልስ ለመመለስ ስለ ጌታችን አላህ፣ ስለ ረሱላችን ሰለላሁ ዐለይሂ ወሰለም እንዲሁም ስለ ሃይማኖታችን እውቀታችንን ማሳደግ ኢማናችንን ማጠናከር አለብን። ያው ኪታብ ኡሱሉ ሰላሳም ሐሙስና አርብ በአላህ ፍቃድ እንደጀመር ነው ማለት ነው። ስለዚህ እኛም አላህ ከቀብር ፈተና ነጃ እንዲለን ሁላችንም ኢማናችንን ማጠናከር መቻል አለብን። ያው ቀሪ ነጥቦችን ኢንሻአላህ ቀጣዩ ሳምንት ላይ ማክሰኞ ስንገናኝ እንቀጥላለን። አላህ በሰማነው ተጠቃሚ አድርገን፣ እድሜያችንንም በኸይር ስራ ርዝሞልን፣ ወንጀላችንንም ተውበት የምንገባበት እድልን ሰጥቶን እውነተኛ ሙስሊም ሆነን የምንሞት አላህ ያደርገን፣ ድሉንም ያቅርብልን። ዓለም ላይ ያሉትንም ሙስሊሞች ለድል ምድራችን አላህ ያንሳልን።
መስጊዶቻችንንም አላህ ይክፈታቸው፣ ወደ ነበሩበት ይመልሳቸው። የኢስላምን ባንዲራ የላኢላሀ ኢላላህን ራያ የሚያውለበልቡ ኡመቶችንም አላህ ይርዳቸው። ለዲን የሚታገሉ ለዲን መስዋዕት የሚከፍሉትንም አላህ የበላይነትን ይወፍቃቸው። እኛም ለኢስላም ለፍተን ከውሻ አሟሟት ወጥተን ለኢስላም ክብር የምንሞት ለኢስላም ክብር የምንገደል የዲን ዘቦች አላህ ያድርገን። ጀዛኩሙላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።